እዚህ ጋር የሚጣረሱ ነገሮች አሉ። መንግስት ፋኖን ሸልም ያለው ይላል፣ መድፎ ደግሞ ፋኖች እየታደሉ ነው የሚባል ነገር አለ። ግን ተራቁር 6 ላይ ህወሓት መልሶ ጦርነቱን የሚጀምር ከሆነ መከላከያ ልዩ ኃይል ፋኖ በቂ ዝግጅት አድርገው ራሳቸውን እንዲያዘጋጁ የሚል ነገር ተነስቷልና ጣልቃ ገባ ይሆንም ወይ ይሄ ሐሳብ ለማለት ፈልጌ ነው። ይሄ የመንግስት ስራ ሊሆን አይችልም ወይ? በመግለጫችሁ እንግዲህ አገር አቀፍ ፓርቲዎች ናችሁ እና የትግራይ ጉዳይ ብዙ አልሰማሁኝም። ሰሜን ኢትዮጵያ ተብሎ በተወሰነ መልኩ ተገልጿል። ምንድን ነው ትግራይ ላይ ያላችሁ አቋም ምንድን ነው? አሁን እዛ አካባቢ ያለው ችግር እንዴት መፈታት አለበት ብላችሁ ነው የምታስቡት የሚለው አንድ ጥያቄ ነው። እንደገና ያ ህዝብ እርዳታም መድኃኒትም ብዙ ማህበራዊ አገልግሎትም አያገኝም እና በዚህ ዙሪያ ያላችሁ አስተያየት ምንድን ነው? ሌላኛው ጥያቄ የሰሜን ኢትዮጵያ ችግር በሁሉም የሰላም አማራጭ መፈታት አለበት ትሉና እንደገና ወደ ጦርነት ከተገባ ግን መከላከያ፣ ፋኖ፣ ሚሊሻ የማያዳግም እርምጃ መውሰድ አለበት ብላችኋል። ይሄ አይቃረንም ወይ? እርስ በራሱ ቀደም ብሎ የተደረገውም ጦርነት በትግራይ እና በአጎራባች ክልሎች ምን ያህል ውድመት እንዳስከተለ በመግለጫችሁም ተጠቅሷል። ሶስቱን ክልሎች እንዳወደማቸው አሁንም ለሌላ ውድመት የሚጋብዝ አይመስልም ወይ መግለጫችሁ? አመሰግናለሁ። ለመሆኑ የቲፒኤልኤፍ ጥያቄ ምንድን ነው? ምንድን ነው የሚፈልገው የሚለውን ነው መጀመሪያ የሚነሳ። ጥያቄውን ግልጽ ያድርገው። ወደ 4 ኪሎ ተመልሼ እገባለሁ። የተደረገው እናውቀዋለን፣ ትናንት የሆነው እናውቀዋለን። ያም ደግሞ የሚገባ በምርጫና በምርጫ ብቻ ይሆናል ብለን ተነጋግረን ጨርሰናል። አሁን የሚደለቀው የጦርነት ከበሮ ምንድን ነው ሊያመጣ ሊያስከትል የሚችለው? ምናልባት በቅርብ ሆነን አይተነዋል። በሰሜኑ ክፍል ያደረሰውን ችግር፣ መከራ፣ ውድመት ያ ደግሞ እንዲደገምብን አንፈልግም። እንዳይደገም ደግሞ መጸለይ አይደለም፣ አሁን ጠንክሮ ከወዲሁ መስራትን ይጠይቃል። መንግስት፣ ማህበረሰብ፣ በትጥቅ ትጥቅ ያላቸው ማለት መከላከያ ሰራዊቱ፣ ፋኖ፣ ሚሊሻ፣ ልዩ ኃይሉ ይነሳሉ አይነሱም የሚለው የጥቅምት 24 መብረቃዊ ምት መተናቸው የሚለው መደገም የለበትም። ከመብረቃዊ ምት በፊት መዘጋጀት መቻል አለብን። ቢመጣ ምን እናደርጋለን የሚለው በደንብ ሊታሰብበት ይገባል። ሌላው የትግራይ ጉዳይ አሁንም ያሳስበናል። የኛ አካል ነው። የትግራይ ህዝብ የኢትዮጵያ ህዝብ ነው። የኢትዮጵያ አካል ነው። ስለዚህ በማዕከሉ ያሉት ሽብርን የሚፈጥሩ የጦርነት ጥማት ያላቸው ማዕከላቸው ሆኖ ሰላምን እንዴት ሊያገኝ ይችላል የትግራይ ህዝብ? ስለዚህ የትግራይ ህዝብ ራሱ የትግራይ ምሁራን፣ የትግራይ ልሂቃን፣ ወጣቱ ተው ሊለው ይገባል። ራሱ ይሄ መንገድ አይደለም፣ ከወንድሞቻችን ከእህቶቻችን ጋር ለምን ደም ታቃቡናላቸው ሊላቸውም ይገባል። ተው ቁም ብለው ሊናገራቸው ይገባል። ሁለት ሴናሪዎችን አስከተል፣ ሁለት ቢሆኖችን አስከተል። አንደኛው ቢሆን የሚፈለገው ቢሆን የሚፈለገው ቢሆን ኢትዮጵያ ጦርነትን ልታስተናግድ የምችልበት ኢኮኖሚ ጫንቃ ሜላትን የሚል ጽኑ ነው። ምክንያቱም ጦርነት ዝናብ አይለም ማለት ነው። በጦርነት ጥይት ነው የሚተፋው። በጥይት ደግሞ የሚወድቀው ደግሞ ሰው ነው፣ የሰው ህይወት ነው። ዛ ከሰብአዊም ከቁሳዊ ሁኔታ በምንመለከትበት ጊዜ ኢትዮጵያ በአሁኑ ሰዓት ጦርነትን ሊሸከም የሚችል ትከሻ የላት። በዛ ይኖረ። ስለዚህ በተቻለ መጠን መውጫ መንገድ ተፈልጎ ጦርነት ሊኖር የማይችልበት መንገድ በየትኛውም ጥግ መፈለግ መቻል አለበት። ይህ ግንባር ቀደም ይህንም ብለን በምልበት ጊዜ ጦርነት እንዳይኖር ማድረግ በፍላጎት ብቻ ደግሞ የሚሆን ጋር ጦርነት እንዳይኖር እንዳይከሰት ማድረግ የሁለቱም ወገኖች ፍላጎት ዛጋ ይጠቃል። አንድ ወገን ብቻ ስለፈለገ ሊሆን የሚችልበት አይነት ነገር የለም። ስለዚህ ሊሆን ደግሞ ግድ የሚሆን ከሆነ ሊሆን ደግሞ ጦርነት እንዲሆን ደግሞ ግድ የሚሆን ደግሞ ከሆነ ሀገር እንደ ከዚህ ቀደሙ በመቶ ሺዎች የሚቆጠር ልጆቿን በጦርነት ሊገብር በመቶ ቢሊዮን የሚቆጠር ሀብቷን በጦርነት እንዲወድም መፍቀድ ይገባል። ለዛም ሰላማዊ መንገድ ሊሆን ከቻለና ይህንን ጦርነት ማስወገድ ማስቀረት ማይቻል ከሆነ ተገቢውን ዝግጅት አድርጎ ይህንን ወራሪ ኃይል ለአንዴና ለመጨረሻ ጊዜ
መቋጫ መስጠት መቻል ያስፈልጋል የሚል ጽኑ እምነት ነው ያለን። በቅርቡ የተጀመረና ተግባራዊ በረጋሪ የተባለ ብሔራዊ የምክክር ኮሚሽን ተቋቁሟል እና አሁን ኢትዮጵያ ያለችበትን ነባራዊ ሁኔታ ትምህርት ውስጥ በማስገባት እነዚህ ሶስት የፖለቲካ ፓርቲዎች ይህ ሂደት የተጀመረው ሂደት ምን ያክል ስኬታማ ይሆናል ብላችሁ ነው የምታምኑት? እና ያለው አሁን ከመግለጫችሁ ያለው ነገር በሙሉ ያንን የማስኬድ አቅስ ወይም ደግሞ ነባራዊ ሁኔታ ሙባር ያለ ወይ ብላችሁ ታስባላችሁ ወይ? ከሆነ እንዴት፣ ካልሆነስ እንዴት የሚለውን ካያችሁት ነው መግለጫችሁ ብዙ ተነሳ አይመስለኝም። ሶስታችንም ፓርቲዎች በጸና አቋም ሀገራዊ ምክክሩ በቁርጠኝነት እንዲቀጥል የተጠራቀመውን የሀገራችን መሰረታዊ የሆነ ጀስት በምክክር በመነጋገርና በመወያየት ብቻ ይሄ በጣም የገዘፈ የፖለቲካ ችግር ይቃለላል ብለን ስለምናምን የትኛውንም ችግር የትኛውም ፈተና ቢመጣ ተቋቁመን ህዝባችን በሰላም የምንኖርባትን የህግ የበላይነት የተከበረባትን የተግባባንባትን በሰላም ወጥተን ገብተን የምንኖርባትን ሀገር እንድትኖረን የሚያደርግ ብቻኛው ቁልፍ መንገድ ምክክር ስለሆነ መነጋገር መወያየት ስለሆነ ችግሮቻችን ኦን ዘ ቴብል አስቀምጠን በንድፈ ሐሳብና በተግባር መነጋገር ስለሆነ ብለን ስለምናምን በዚህ ላይ ከዚህ መግለጫ ጋር ብዙም የተገናኘ ነገር አይደለም። የትኛውም ፈተና ቢመጣ የትኛውም ተግዳሮት ቢመጣ የምክክር ሂደቱ እንደሚቀጥል ሶስታችንም ፓርቲዎች አቋማችን መሆኑን እንዲታወቅልን እንፈልጋለን። የስድስተኛ ፓራግራፍ ላይ ሶማሊያ ከፓራንስ ማለት የሲኒየር ጦርነት አቀራባችሁ አንዱ ከሐሳብ የሰላም አማራጮች ሁሉ ተገበሩ እየጠየቅን እንደሆነና እነዚህ የሰላም አማራጮች ምንድናቸው? ምን ማለት ነው የሰላም አማራጭ ስትሉ? ከህወሓት ጋር ድርድር ማለት ነው? ከአሸባሪነት መፋቅ ማለት ነው? የህወሓትን ምንድን ነው? ምንም ድፍን ያለ ነገር ስለሆነ እነዚህ የሰላም አማራጮች ያላችኋቸውን ቢያንስ ብትዘረዝሯቸው። አመሰግናለሁ። አሁን መግለጫ ሰጥታችኋል፣ ጠንከር ያለ መግለጫ ነው። ያ ግን ከዚህ በላይ መሄድ አይቻልም ወይ? ምክንያቱም የሰብአዊ መብት ጥያቄንም የተነሳ ይመስለኛል ሳስቦ፣ ዜጎች ይታሰራሉ፣ የታሰሩበት ቦታ እንኳን አይታወቅም እና ብዙ ቦታዎች መሄድ ይቻላል። ፍርድ ቤት ነገሮችን አሰባስቦ ሲቪክ ማህበራትም ጠንከር ያሉ የተመሰረቱ ነው አሁን ላይ ያሉ እና ሪፖርት ከማድረግም ተቆጥቦ አያውቁም። እና እነዚህን ነገሮች እነዚህን መረጃዎች ሰብሰብ አድርጎ ለፍርድ ቤት ማብቃት አይቻልም ወይ? የፍርድ ሂደቱም ወይም ደግሞ ሀገር ውስጥ ያለው ፍርድ ቤት እንኳን የላላ ነው ቢባልም ዓለም አቀፍ ተቋማትስ የሉም ወይ? የሰብአዊ መብት ያገባናል የሚሉ ዓለም አቀፍ ተቋማት አሉ እና እዛስ ማድረስ አይቻልም ወይ ኬዙን? ከዛ በተጨማሪ እዚሁ ጋር እያያዛችሁ እንድትመልሱልኝ፣ ዓለም አቀፍ ተቋማትና የመገናኛ ብዙሀን የሰብአዊ መብት ያገባናል የሚሉ ተቋማትና መገናኛ ብዙሀን የሰጡት ሪያክሽንስ እንዴት ነው? ለስለስ ብሏል ወይስ ጠንከር ብሏል? ይህንንም እንደው የገመገማችሁበት ሁኔታ አለ ወይ? አመሰግናለሁ። አሁን መግለጫ ሰጥታችኋል፣ ጠንከር ያለ መግለጫ ነው። ያ ግን ከዚህ በላይ መሄድ አይቻልም ወይ? ምክንያቱም የሰብአዊ መብት ጥያቄንም የተነሳ ይመስለኛል ሳስቦ፣ ዜጎች ይታሰራሉ፣ የታሰሩበት ቦታ እንኳን አይታወቅም እና ብዙ ቦታዎች መሄድ ይቻላል። ፍርድ ቤት ነገሮችን አሰባስቦ ሲቪክ ማህበራትም ጠንከር ያሉ የተመሰረቱ ነው አሁን ላይ ያሉ እና ሪፖርት ከማድረግም ተቆጥቦ አያውቁም። እና እነዚህን ነገሮች እነዚህን መረጃዎች ሰብሰብ አድርጎ ለፍርድ ቤት ማብቃት አይቻልም ወይ? የፍርድ ሂደቱም ወይም ደግሞ ሀገር ውስጥ ያለው ፍርድ ቤት እንኳን የላላ ነው ቢባልም ዓለም አቀፍ ተቋማትስ የሉም ወይ? የሰብአዊ መብት ያገባናል የሚሉ ዓለም አቀፍ ተቋማት አሉ እና እዛስ ማድረስ አይቻልም ወይ ኬዙን? ከዛ በተጨማሪ እዚሁ ጋር እያያዛችሁ እንድትመልሱልኝ፣ ዓለም አቀፍ ተቋማትና የመገናኛ ብዙሀን የሰብአዊ መብት ያገባናል የሚሉ ተቋማትና መገናኛ ብዙሀን የሰጡት ሪያክሽንስ እንዴት ነው? ለስለስ ብሏል ወይስ ጠንከር ብሏል? ይህንንም እንደው የገመገማችሁበት ሁኔታ አለ ወይ? አመሰግናለሁ። ቅድም በግራም በቀኝም ያሉ ወንድሞቼ በደንብ ባብራሩትና በመለሱት መሰረት እኛ በመጀመሪያ ደረጃ የሰላማዊ ትግልን መርሃችንና ቋሚ አጀንዳችን አድርገን ትግል እያደረግን ያለን ፓርቲዎች እንደመሆናችን መጠን ለሁሉም አካላት አድቫይዝ የምናደርገው አሸባሪ ተብሎ ለተፈረጀው ሪሊም አሸባሪ ለሆነው ህወሓት ሆነ ለመንግስት አካል ምክር ሀሳባችን የምንሰጠው አቋማችን የምንገልጸው
መርሃችንም የሆነው በመጀመሪያ ደረጃ አገር ውስጥ የሚፈጠር የትኛውም አይነት ትርምስና የትኛውም አይነት ችግር ሊፈታ የሚችለው በተለይ የፖለቲካ ይዘት ያለው ችግር ሊፈታ የሚችለው ብቸኛው መንገድ ቁጭ ብሎ በመነጋገርና ችግሮችን አጥንቶ በመወያየት ነው የሚል የሶስታችንም የፓርቲዎች አቋም ነው። ያልተበረዘ ያልተከለዘ አቋም መሆናችን መሆኑን ግልጽ እንድናደርግ እንፈልጋለን። በመቀጠል የሰላም አማራጮች ምን ምን ናቸው የሚል አንድ የሚዲያ እንትን ጠይቋል። ምን ምን ሊሆኑ ይችላሉ የሚል ነው። እንግዲህ ሰላምን ለሚፈልግ፣ ህግን ለሚያከብር፣ ኢትዮጵያን ለሚወድ ማንኛውም ኢትዮጵያዊም ሆነ የሰላም አርበኛ ለሆነ ሰላም ብዙ አይነት ማማራጭ አለ። ሰላም በየትኛውም መለኪያ ለሰላም ስለፈለግ ነው፣ ለሰላም ስለቆም፣ ሰላምን ስለሰበቅ ሰላም አይመጣም እንጂ ሰላም ቁርጠኛ አቋማችን ቢሆን ብዙ አይነት መንገድ አለውና በተለይ ሀገራችን የገባችበት ውጥንቅጡ የወጣ መቋጫና መቋጠር የሌለው የዘመናት የተደበላለቀ የፖለቲካ ችግር ሊፈታ የሚችለው በመነጋገር በመወያየት በሰከነ መንገድ ችግሩን ነቅሶ አውጥቶ በመሆኑን ለመግለጽ ያክል ነው። ስለዚህ የሰላም አማራጮች ብዙ ናቸው። ለሰላም ቁርጠኛ ከሆን፣ ለመነጋገር ለመወያየት ቁርጠኛ ከሆን፣ በዳይም ተበዳይም ተበዳይም በደሉን አውቆ በዳይም በዳይ መሆኑን አውቆ ግንዛቤ ውስጥ ካስገባ በዚያ መልኩ ሊታይ ይገባን የሚል አቋም አለን ፓርቲዎች። ሌላው ዋትስ ኔክስት የሚል ጥያቄም ተነስቷል። ምን ሊመጣ ይችላል? የእናንተ አሁን በዚህ አይነት መንገድ ከዚህ በላይ መሄድ አትችሉም ወይ? መግለጫ ከመስጠት ባለፈ ምን ልትሰሩ አስባችኋል? ይሄ ነገር በዚህ መልኩ የሚቀጥል ከሆነ እንደ ፓርቲ እንደተደራጀ ፓርቲ መዋቅር እንዳለው አደረጃጀት እንዳለው ፓርቲ አገር መምራት እንደሚችል ፓርቲ ምን ልታደርጉ አስባችኋል የሚል ጥያቄም ተነስቷል። እንግዲህ እኛ የተደራጀነው መግለጫ ለመስጠት ብቻ አይደለም፣ ወይም ብሌም ለማድረግ ብቻ አይደለም፣ ወይም አንድን አካል ለመውቀስና ለመኮነን ብቻ አይደለም። የእያንዳንዳችን የራሳችን ቋሚ ፕሮግራም አለን፣ ቋሚ ፖሊሲ አለን፣ ቋሚ የትግል ስትራቴጂ አለን። ስለዚህ የምንመላለሰው ስብከት አይደለም፣ የምንመላለሰው መስጊድ አለን ቤተክርስቲያንም አይደለም። ፖለቲከኞች ነን፣ ፓርቲዎች ነን፣ መሸከም እንችላለን። ህዝብና አገር የሚሰጠንን ኃላፊነት የመሸከም ትከሻ እስካለን ድረስ ዋትስ ኔክስት ሀገር በዚህ መልኩ የምትቀጥል ከሆነ ፓርቲዎች ተነጋግረን ቀጣይ ትግላችን ምን ሊሆን ይችላል የሚለውን የውስጥ ስራችን ስለሆነ በእርግጠኝነት መናገር የሚቻለው ግን ሶስቱም ፓርቲዎች አገር አቀፍ ፓርቲዎች ናቸው። ከሞላ ጎደል ሁሉንም ነገር ያወቁ በልምድም በእውቀትም በካፒታልም በሁሉም ያካበቱ እንደመሆናቸው መጠን አሁን ያለውን የሀገሪቱ መሰረታዊ ችግር ለመሸከም የሚችል ትከሻ እስካለን ድረስ ዋትስ ኔክስት የሚለውን ጥያቄያችን በዚህ መልኩ ግንዛቤ ውስጥ እንድትወስድልን እንፈልጋለን። ሌላው ለፍርድ ቤትም ወደ ፍርድ ቤት ስለምን አታቀኑም? ዓለም አቀፋዊ ተቋማትስ እንዲያዳምጡት ለምን አታደርጉም? የሚልም ጥያቄ ተነስቷል። እኛ ከዚህ ባለፈ ለመሆኑ እኛ ሀገር ውስጥ እንደዚህ ችግሮችን ደርሶ አውጥቶ ባላንስ ላይ አስቀምጦ ፍርድ ቤት ፍርድ የሚሰጥ የፍርድ ተቋማት ቢኖረን ኑሮ የሁሉ ጩኸት ይኖር ነበር ብለን ራሳችን እንጠይቅ። ፍርድ ቤቶች፣ የጸጥታ አስከባሪ ኃይሎች አሁን እኛ በምንጠይቀውና በምናስበው ልክ ቢሆን ኑሮ ዳኞቻችን፣ ፍርድ ቤቶቻችን ትክክለኛ ሚዛናዊ የሆነ ፍርድ መስጠት ቢችሉ ኑሮ ምናልባትም የዚች ሀገር እኮ ቀውስ እንዲስተካከል ከሚደረገው የፖለቲካ ትግል ተጨማሪ የእነሱን ቢጨመርበት የሀገራችን ችግር ይቀረፍ ነበርና ጣት ያደረጉት ወርቅ እንደ መዳብ ይቆጠራል ይለዋል። አማራጭ የሰላም መንገድ የለንም የሚለው እጃችን ላይ ያለውን የምክክሩን ጉዳይ ቸርስ ነው እንጂ ትልቅና ትልቅ መሰረታዊ ችግራችን ሊፈታ የሚችል ጉዳይ እጃችን ላይ አለ። ስለዚህ ይህንን የድርድሩን መድረክ የዲያሎጉን መንገድ ማሳለጥ ሰላማዊ ማድረግ መቻል እንድንችል የሁላችንም ትብብር የኢትዮጵያ ሕዝብ ትብብር ይፈለጋል። ስለዚህ ይህንን አገራዊ ምክክሩን እውነተኛ አገራዊ ምክክር ካደረግነው ሰላማችን በእጃችን እንደሆነ ነው። ፈረንጅ ካልመጣ፣ ከውጭ ካልመጣ፣ ዩኤን ካልመጣ አይደለም። እኛው ለእኛው መድኃኒቶች ነው። ቁጭ ብለን መነጋገር ብቻ አቅቶን ነው እንጂ ሁሉ አቅም አለን። በሰላም የመነጋገር አቅም አለን፣ ችሎታው አለን። በተለይ የኢትዮጵያን ሕዝብ አሁንም ሳናመሰግን ማለት
አይኖርብን። በዚህ ሁሉ መከራ፣ በዚህ ሁሉ ጦርነት፣ በዚህ ሁሉ የኑሮ ውድነት በበሽታ አልፎ እኛን ዛሬ እዚህ በሰላም ቁጭ ብለን መግለጫ እንድንሰጥ ያደረገን ታላቁ የኢትዮጵያ ሕዝብ ነው። እሱ ሊከበር ሊመሰገን ይገባል። ዛሬም ነገም የኢትዮጵያ ሕዝብ ብቻና የኢትዮጵያ ሕዝብ ብቻ ነው የእኛ መድኃኒታችንን የሚያመጣል። ሁለተኛ ላይ ወደ ኦሮሚያ አዲስ ማንነት ተብሎ በተባለበት የአዲስ አበባ ቻርተር ከተማ ብለው ራስ መቻለ ክልል ብለው በአንድ ወቅት ክልሎች በቁጥር በተጻፉበት ጊዜ ክልል 14 ተብሎ ነበር። አንድ ራስ መቻለ ብሔራዊ ክልላዊ መንግስት ነው። የራሱ የሆነ አስተዳደር፣ የራሱ የሆነ የውስጣዊ ስርዓት፣ የራሱ የሆነ ከድንበር ክልሎች ጋራ ደግሞ ባለበት የምናውቀው ደግሞ ከኦሮሚያ ክልል ጋራ የራሱ የሆነ ድንበር ያለው ክልል ነው። በህገ መንግስቱ የፌደራል መንግስት መቀመጫ ነው። ከፍ ብለን ደግሞ የምንመለከተው ጊዜ የአፍሪካ ነው። አዲስ ማንነት ነበርንበት ጊዜ ከጥቂት ጊዜ አፈ አዲስ አበባ ውስጥ ይመጣለ። ምናልባት እናንተ ከኛ የበለጠ ጆሮ የቀረበ ስላላችሁ በደንብ አድርጋችሁ ታውቃላችሁ። የመገናኛ ብዙሃን ሰዎች በየትምህርት ቤቱ ያለ ውዝግብ የኢትዮጵያ ሰንደቅ ዓላማ፣ የኦሮሚያ ሰንደቅ ዓላማ፣ የኢትዮጵያ መዝሙር፣ የኦሮሚያ መዝሙር፣ የዚህኛው ተማሪ፣ የዛኛው ተማሪ እየተባለ ጨቅላ ህፃናት ኤሌመንታሪ ስኩል ላይ ያሉ የአንደኛ ደረጃ ትምህርት ቤት ተማሪዎች እስከ ስድስተኛ ክፍል ድረስ የሚደርሱ ተማሪዎች እንዲህ በሰባት ዓመት አንደኛ ክፍል ይገባለን ብለን ብንል 13 ዓመት ነው ስድስተኛ ክፍል ተማሪ። በዚህ ጊዜ ውስጥ በተማሪዎች መካከል በሰንደቅ ዓላማ፣ በህዝብ መዝሙር፣ በመሳሰሉት ነገሮች ባልነበረ ነገር ማለት ነው አዲስ ነገር እየተከለ ወላጆች በቅርብ ጊዜ በምናውቀው ብሔራዊ ትምህርት ቤት ወደ መስቀል አደባባይ ጀርባ ሰንደቅ ዓላማ ይወጣል አይወጣም፣ የህዝብ መዝሙር ይዘመራል አይዘመርም ኦሮሚያ በሚል እሰጥ አገባ እዛ ጋር ተነስተው ትልቅ ነገር እዛ ጋር ነበር ላቃለ። በየትምህርት ቤቱ እንደዚህ አይነት ልዩነቶች በኦሮሚያ ተማሪና በሌላው ተማሪ መካከል ያሉ ክፍፍሎች የሰሩ ናቸው። ይህ ክፍፍል እንደ ሀገር ያስኬደል ነበር። ይህንን ነው አዲስ ማንነት ተማሪዎች ላይ መፍጠር ለመታገል ህገ መንግስቱ ሁሉ ነገር በህግና በህግ አግባቢ ነገር በምልበት ጊዜ ስለ እስር ብቻ ይገናኛል፣ ስለ ጅምላ እስርና አፈና ብቻ ይገናኛል። ሀገር እንደ ሀገር ልትመራባት የሚገባት ህግ አለ፣ የተስማማንበት በጋራ የተስማማንበት ያ ህግ አቶ ከሌ በፈለገው ጊዜ የሚያነሳው የሚጠቀምበት፣ አቶ ከሌ ደግሞ ባልተመቸው ጊዜ እዛ ጋር ደፍጦ የሚሄድበት ነገር መመቻ አለበት። ያ አናርኪ ይፈጥራል። ወደ አናርኪ ያመራል። የቱ ቦታ ነው በምን አይነት መልኩ መገዛት አለ? የቱ ቦታ ነው በምን አይነት መተዳደር መቻል አለ? በደንብ አድርገን አጽንኦት ሰጥተን እንናገራለን። ወደ በጎ ነገር አይወስደንም።